ተነስተልኝ የአዲስ አበባ ተከታታዮች እንዴት ሰነበታችሁ? እንዴት ናችሁ? ዛሬ ለናወራ የፈለግነው እንግዲህ ሰሞኑ አነጋጋሪ ጉዳይ የሆነው የአዲስ አበባ ጉዳይ ነው። እንግዲህ ባለፉት 10 ወራቶች ከነበረው ለውጥ ጋር ተያይዞ በሀገሪቷ ትልቅ ተስፋ ተጥሎ ነበር። በህዝባችን ማል ትልቅ ተስፋ ነበር። ነገር ግን ያው እንደ ድሎኖች ሀገር እንግዲህ ሁልጊዜም ቢሆን የሆነ ነገር አይጠፋትም የሆነ እንከን አይጠፋምና አሁን ህዝቡን በጣም እየከፈለ ያለው ህዝባችንን በጣም እየከፈለ ያለው የአዲስ አበባ ጉዳይ ነው። ያው እንደምታውቁት ህዝቡ ለሁለት ተከፍሏል። በዚህ ጉዳይ ላይ የኦሮሚያ አስተዳደርና የኦሮሞ አክቲቪስቶች እንዲሁም ሰፊ የኦሮሞ ህዝብ አዲስ አበባ የኦሮሞ ምርት ስለሆነች ለኦሮሚያ ተገባለች ይላሉ። ሌላው ደግሞ አይ አዲስ አበባ የሁሉም ናት ስለዚህ ባለቤትነቷ ለሁሉም ነው ይላል። በዚህ መሃል ጥሩ ያሉ ነገሮች እየተፈጠሩ ነው። እንደውም በኔ እይታ ባለፉት ብዙ ወራቶች ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ምናልባት በጣም ብዙ ነገሮች አሳልፈናል። ብዙ መፈናቀሎች ተከስተዋል። ግን ሁሌም ቢሆን ከነገ ዛሬ ይሻላል ብለን ተስፋ ነበርን። እሱ በዛ ሰዓት እንኳን ብዙ ሰው ተስፋ አልቆረጠም ነበር በሀገሪቷ ባለው ሁኔታ ማለት ነው። የአዲስ አበባ ጉዳይ በጣም በሚያሳዝን ሁኔታ ወደማንፈልገው ግጭት ሊያስገባን የሚችል ትልቅ ፖቴንሻል ያለው ይመስላል። ለምን ማህል ቤት መጥቶ የሚወያይ ሰው ጠፍቷል። ሁሉም ጥግጥጉን ይዟል። ስለዚህ በሶሻል ሚዲያ መዘላለፍ እንደውም የአዲስ አበባ ልጅ በማያውቀው ነገር ወይ ደግሞ ኖርማሉ የአዲስ አበባ ልጅ በማያውቀው ነገር ተወጥሮ ለህይወቱ የሚያሰጋ ደረጃ ላይ ሁላ እየተደረሰ ነው። ያው እንግዲህ አክቲቪስቱ በሚታወቀው ላለፉት 10 ወራቶች በማጆሪቲው አንድ አይነት አመለካከት የነበረው ወይ ደግሞ ወደ ቼንጅ ወደ ይሄ ሽግግር ጊዜ ምናልባት አሁን በተሳካ ሁኔታ ከተሳካ ለሚመጣው ምርጫ ጥሩ ፖዚቲቭ ነገር ይኖራል ብለን ነበረ ተስፋ የምናደርገው። ብዙ አክቲቪስቶችም በዚህ ዙሪያ ላይ ነበረ እየሰሩ ያሉት። አሁን ግን ሙሉ በሙሉ የአዲስ አበባ ጉዳይ ህዝቡን ወይ አክቲቪስቱንም ጨምሮ ለሁለት ከፍሎታል እና ወደ የሚያስፈራ የእርስ በርስ ጦርነት ይመራል የሚል ግምቶችም በሰፊው እየተናፈሱ ነው በየሶሻል ሚዲያው እና ያሳዝናል። ኦፍ ኮርስ በዚህ ጉዳይ ላይ እንግዲህ ጠቅላይ ሚኒስትሩም ዝምታ መርጠዋል እና አይ ዶንት ኖ እንግዲህ ምን አይነት መፍትሄ ይኖራል እንዴት እንስማማለን በዚህ ጉዳይ ላይ የሚለው ነገር ትልቅ ራስ መታት ይመስለኛል ለጠቅላይ ሚኒስትሩ እና ለብዙዎች። ሶ ብዙ ሰው በዚህ ጉዳይ ላይ በጣም ወደ ለየለ ግጭት እንዳንገባ በጣም ፍርሃቱን እየገለጸ ነው በየሶሻል ሚዲያው። ዛሬኛም ይሄ ጉዳይ በጣም ስላሳሰበን የተመጣ ነውና እናንተስ የአዲስ አበባ ተከታታዮች በዚህ ጉዳይ ላይ ምን አይነት ስሜት ነው ያላችሁ? አስተያየታችሁን ስጡንና እስቲ እንግዲህ ወደ መፍትሄ እንመጣ ይሆናል። ሶዛት አገራችንን ወደ ተሻለ ዲሞክራሲ ወደ ተሻለ ተስፋ ሊያሸጋግራት ይችላል። ይሄ የኛ ምኞት ነው። ለምን ህዝባችን በምንም ታምር ወደማያስፈልግ ግጭት እንዲገባ በፍጹም አንፈልግም። ስለዚህ ሶሻል ሚዲያ ላይ ያላችሁ ሰዎችም በተቻላችሁ መጠን በተለይ ደግሞ ብዙ ተከታይ ያላችሁ ሰዎች ስሜታዊነታችሁን ቀንሳችሁ ለሀገሪቷ ኢቭን ኢፍ አንዱ ቢጎዳ እንኳን ከእልቂት ይሻላልና ወደ ፖዚቲቭ ነገር የሚመራንን ነገር በተሰብኩ በታስተምሩ የተሻለ ይሆናል ብዬ ተስፋ አደርጋለሁ። ያም የኔ ምኞቴ ነው። እንዲሁም በኦሮሞ አክቲቪስቶች መሃል እንደዚሁ አይ ሆፕ ይሄን ጉዳይ በደንብ ያሰባችሁበት ይመስለኛል። ስለዚህ ተስፋ ይኖረናል እንግዲህ የሆነ መፍትሄ ላይ ትደርሳላችሁ ብለን ጥግጥግ ላይ ተያይዞ ከመዘላለፍ ትልቅ ሰው ሆኖ እዚህ ጋር የሚያስታርቅ ሰው ያስፈልገናል። አይ ሆፕ ጠቅላይ ሚኒስትሩም በዚህ ጉዳይ ላይ በቅርብ መተው ማብራሪያ ይሰጡናል ብዬ ተስፋ አድርጋለሁ። የብዙዎቻችን ተስፋ ነው።
እንግዲህ ሀገራችንን ሰላም ያድርግልን። ይሄን ነገር ብንወያይበትና ወደ መፍትሄ ብንመጣ ደስ ይለናል። እንግዲህ በሀገር ተስፋ ይቆረጥም ብዙ ነገር አልፈል እዚህ ደርሰናል። አይ ሆፕ ይሄም ነገር ያልፈል ብዬ ተስፋ አድርጋለሁ። ይሄን መልእክት ለማስተላለፍ ነው የመጣሁት። አመሰግናለሁ። መልካም ሁሉ ይሁንላችሁ። አስተያየታችሁን ኮሜንት በማድረግ ለጹልን። መልካም ሁሉ። ኢትዮጵያ ለዘላለም ትኑር።